የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን የቅዱስ ሲኖዶስ ምልአተ ጉባኤ የሶስት ቀናት ጸሎት አወጀ በደቡብ ክልል ለሚካሄደው ህዝበ ውሳኔ ከ 3 ሚሊዮን በላይ መራጮች ካርድ መውሰዳቸው ተገለጸ ወደ ትግራይ ክልል የኤብስ ትራንስፖርት ሊጀመር መሆኑ ተነገረ ከ አንድ መቶ በላይ የአማራ ልዩ ሀይል አባላት መገደላቸው ተሰማ አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ የቅዱስ ሲኖዶስ ምላተ ጉባኤ የሶስት ቀናት ጸሎት አወጀ በትናንትና ሁለት የቅዱስ ሲኖዶስ የመክፈቻ ጸሎት በመንበረ ፓትሪያሪ ቅዱሰ ቅዱሳን ማርያም ገዳም ከተጠናቀቀ በኋላ የቅዱስ ሲኖዶስ ምላተ ጉባኤ የሶስት ቀናት ጸሎት አውጀዋል በዚህም መሰረት ሁሉም የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን መመናን ከዛሬ ጀምሮ ለሚቀጥሉ ሶስት ቀናት የጸሎትና የሱባኤ ጊዜ እንዲሆን አዋጅ መታወጁን ብፁ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ና የኒውዮርክና አካባቢው ሀገረ ስኩበት ሊቀባጳስ ገልጸዋል በሌላ በኩል ብፁ አቡነ ጴጥሮስ በህገወጥ እንቅስቃሴ ውስጥ የተሳተፉ ሌሎች አባቶችም ወደ ቤተ ክርስቲያን እንዲመለ የሚመልሱ ጥሪ ያቅርበዋል ሰው ሆኖ የማይሳሳት የለም ያሉትና የአባ ጸጋዝ አብን ይቅርታ ደብዳቤ የተቀበሉት የቅዱስ ሲኖደስ ዋና ጸሐፊ ብፁ አቡነ ጴጥሮ ቤተ ውስጥ ችግር የለም አንልም ነገር ግን ችግሩ የሚፈታው በንስሐ ና በይቅርታ አንድ ሆነን ስናገለግል ነው ብለዋል ጸሎታችንን እንቀጥል ያው እግዚአብሔር ይሰማናል ያሉት ብፁ ሌሎች አባቶችም እንዲመለሱ ጥሪ አቅርበዋል አባ በበኩላቸው ባለፉት ቀናት ሀይደለም ኦርቶዶክሳውያን የሌላ ቤተ እምነት ተከታዮች እየደወሉ ራሴ እንዶቅስ አድርገውኛል ብለዋል እነሱ ለሰጡኝ ክብር የማልገባ በመሆኑ የተሰጠኝን አስ ማና አልባስ አስረክባለሁ ሲሉም ተናግረዋል በደቡብ ክልል ለሚካሄደው ህዝበ ውሳኔ ከሶስት ሚሊዮን በላይ መራጮች ካርድ መውሰዳቸው ተገለጸ የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ስር በሚገኙ ስድስት ዞኖች ና አምስት ልዩ ወረዳዎች ላይ ጥር 29 ቀን 2015 ዓ ምት ለሚያካሄደው ህዝበ ውሳኔ በ3 ምርጫ ጣቢያዎች ባካሄደው የመራጮች ምዝገባ በአጠቃላይ 3 ሚሊዮን 2877 መራጮች ተመዝግበው የድምጽ መስጫ ካርዳቸው መውሰዳቸውን ገልጿል ከነኚህ ውስጥ አ ሚሊዮን 45399 ሴቶች ሲሆኑ ቀሪዎቹ ወንዶች መሆናቸው ታውቋል አሀዙ ቀደም ሲል ቦርዱ ይፋ ባደረገው ጊዜያዊ መራጮች ቁጥር ላይ ባለመጠናቀቃቸው ያልተካተቱ እንዲሁም ድጋሚ ቆጥር የተደረገባቸው ጣቢያዎችን ጭምር ያካትተ መሆኑን የብሔራዊ ምርጫ ቦርድ መረጃ ያመለክታል ድምር ውጤቱም በማዕከል ደረጃ የመጨረሻ የሚባለው የማረጋገጥ ስራ የተከናወነበት መሆኑንም ቦርዱ ጨምሮ አስታውቋል ወደ ትግራይ ክልል የየብስ ትራንስፖርት ሊጀመር መሆኑ ተገለጸ የትራንስፖርት ሚኒስቴር የህዝብ ማመላለሻ ትራንስፖርት ማህበራት ወደ ትግራይ ክልል አገልግሎት ለመጀመር ዝግጁ እንዲሆኑ መመሪያ እንዳስተላለፈላቸው አስታውቋል ማህበራቱም ወደ ክልሉ የትራንስፖርት አገልግሎቱን ለመጀመር የሚኒስቴሩን የመጨረሻ ውሳኔ በመጠባበቅ ላይ እንደሆኑ ዘገባው አመልክተዋል ይግል የህዝብ ማመላለሻ ትራንስፖርት ማህበራቱ ከመቀሌ በተጨማሪ ወደ ሽሬና ማይጮ ከተሞች ጭምር የትራንስፖርት አገልግሎት እንደሚጀምሩ መናገራቸውን ዘገባው ጠቅሷል ይሁንና ማህበራቱ አገልግሎቱን ለመጀመር መንግስት ስለ መስመሩ የጸጥታ ሁኔታ ማረጋገጫ እንዲሰጣቸው ለሚኒስቴሩ ጥያቄ አቅርበዋል ተብሏል በተመሳሳይ ና የትምህርት ሚኒስቴር ስራ ኃላፊዎች ቡድን ዛሬ ወደ ትግራይ መቀሌ እንደሚጓዙ ሰምተዋል ይህ ቡድን አምስት አባላት ያሉ ሲሆን በትግራይ ትምህርት ለማስጀመር በሚቻልባቸው ጉዳዮች ለመምከር ነው ተብሏል በትምህርት ሚኒስቴር የአስተዳደርና መሰረተ ልማት ዋና ስራ አስፈጻሚ ዶክተር ሰለሞን አብረሃ ቡድኑ ወደ መቀሌ የሚያቀነው በትግራይ ክልል የከፍተኛና አጠቃላይ ትምህርት ለማስጀመር በሚቻልባቸው ጉዳዮች ላይ ለመምከር ነው ብለዋል የስራ ኃላፊዎቹ ቡድን በመቀሌ ቆይታው ከመቀሌና ዲግራት ዩኒቨርሲቲዎች አመራሮች ጋር ትምህርት ዳግም መጀመር በሚቻልበት ሁኔታ ላይ እንደሚመክርም ገልጸዋል በተጨማሪም በትግራይ ክልል አጠቃላይ ትምህርት ዳግም ለማስጀመር በሚቻልባቸው ጉዳዮች ላይ ከሚመለከታቸው አካላት ውይይት እንደሚደረግ ገልጸዋል ከዚህ ቀደም የባለሙያዎች ቡድን ወደ አክሱም ዩኒቨርሲቲ አቅምቶ በዩኒቨርሲቲው ዳግም የመማር ማስተማር ስራ እንዲጀመር በሚያስችሉ ሁኔታዎች ላይ ምክክር ማድረጉን መጠቆሙ ይታወሳል ከ መቶ በላይ የአማራ ልዩ ኃይል አባላት መገደላቸው ተነገረ በአማራ ክልል በኦሮሞ ብሔረሰብ አስተዳደር ና ሰሜን ሸዋ ዞን አዋሳኝ ወረዳዎች በተፈጠረው ግጭት ከ መቶ በላይ የአማራ ልዩ ኃይል አባላት መገደላቸውን ማረጋገጡን በሰሜን አሜሪካ የአማራ ማህበር አስታወቀ ማህበሩ በተጠቀሱት አካባቢዎች መንግስት ኦነክሸኔ በሚል በፈረጀው የኦሮሞ ነጻ ውጭ ጦር ተፈጸመ ባለው ድንገተኛ ጥቃት ከተገደሉት ባሻገር 250 ሺ ነዋሪዎች መፈናቀላቸውንም ገልጸዋል ስለ ጉዳዩ ዶችቬሌ የጠየቃቸው የኦሮሞ ነጻነት ስራዊት ቃል አቀባይ አቶ ኦዳ ተረቢ በኩላቸው በሰጡት የጽሁፍ ምላሽ ለግጭቱ የአማራ ኃይሎችን ተጠያቂ አድርገዋል አቶ ኦዳ የአማራ ኃይሎች ያሏቸው ጅሌ ጥሙጋ በተባለ አካባቢ ከብቶች በሚያግዱ ኦሮሞዎች ላይ ተኩስ በመክፈት ጥቃት መፈጸማቸውን ገልጸዋል በአካባቢው ጥር 13 ቀን 2015 የተቀሰቀሰው ግጭት አንዳንድ ቦታዎች ላይ ለመምረዱን የአይነ ማኞች አሁንም እየገለጹ ነው በአንዳንድ አካባቢዎች ግጭቱ መምረዱን ተናግረዋል በአማራ ክልል የሸዋ ከተማ ነዋሪ ትናንት በከተማው ከፍተኛ ውጊያ እንደነበር ታጣቂዎች ወደ ከተማዋ ገብ በርካታ ቤቶች ተቃጥለዋል ንብረት ወድሟል አንድ በኦሮሞ ብሔረሰብ አስተዳደር የሰንበት የከተማ ነዋሪ የሆኑ ግለሰብ ለዶች ቪሌ እንደተናገሩት የከተማ ነዋሪዎች ካለባቸው ስጋት አንጻር ከተማዋን ጥለው ወጥተዋል ከተማዋም ውስጥ የተኩስ ድምጽ ባይኖርም በዙሪያዋ ግን ስ ድምጽ እንደሚሰማ አመልክተዋል በዚሁ ዞን አጣየ ከተማ ዙሪያ በሚገኙ ተራሮች ውጊያ መኖሩን ደግሞ የአጣየ ከተማ ነዋሪ እንዲሁ አመልክተዋል ነዋሪ እንዳሉት አጣየ ባለፉት ጥቂት ዓመታት ለስምንት ጊዜ ያህል ጥቃት ደርሶባታል በተመሳሳይ ዜና የአማራ ብሔራዊ ንቅናቄ አብን ባለፉት ሶስት ቀናት በመንግስት መዋቅር ጭምር የሚደገፉ ኃይሎች በአማራ ክልል ሰሜን ሸዋ ዞን ና በኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ አካባቢዎች በድንገት በከፈቱ ጥቃት የክልሉ ልዩ ኃይል ና በፌዴራል ፖሊስ አባላት ተጨፍጭፈዋል ሲል ትናንት ምሽት ባወጣው መግለጫ ከሷል ፓርቲው የክልሉ መንግስት የአፋጣኝና ቁራጥ እርምጫ ባለመውሰዱ ታጣቂዎቹ አሁንም በሰላማዊ ነዋሪዎች ና ንብረት ላይ ከባ ጉዳት እያደረሱ ይገኛሉም ብለዋል ከባቢ እስካሁን ከታጣቂው ሀይል ነጻ ያለው ነው የክልሉ መንግስት በጥናት ላይ የተመሰረተ እርምጃ ባለመውሰዱ ነው ብሎ አብን እንደሚያምንም ጨምሮ ገልጿል ተፈጸመ በተባለው ጥቃት ስንት የመንግስት የጸጥታ አባላት እንደተገደሉ የክልሉ መንግስት እስካሁን ድረስ አልገለጸም ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት